እምነት ማለት ባላዩት ነገር ማመን ሲሆን ሽልማቱ ያመኑትን ነገር ማየት ነው። ቅዱስ አውግስቲን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታ ሆይ አይኖች አንተን ያዩ ዘንድ እምነትን ጨምርልኝ። ዛሬም ነገም ሁሌም ተመስገን። ጌታ ሆይ ለሊቱ የነጋው ባንተ ነውና ተመስገን። ጌታ ሆይ ተኝተን የተነሳ ነው ባንተ ነውና ተመስገን። ጌታ ሆይ ወተን የገባ ነው ባንተ ነውና ተመስገን። ጌታ ሆይ ሰርተን ያገኘ ነው ባንተ ነውና ተመስገን። ጌታ ሆይ ጤናን ያገኘ ነው ባንተ ነውና ተመስገን። ጌታ ሆይ ተርበን የጠገብ ነው ባንተ ነውና ተመስገን። ጌታ ሆይ ተጠምተን የረካ ነው ባንተ ነውና ተመስገን። ጌታ ሆይ ታርዘንም የለበስ ነው ባንተ ነውና ተመስገን። ጌታ ሆይ እድሜ የተጨመረልን ባንተ ነውና ተመስገን። ጌታ ሆይ ቀን የተጨመረልን ባንተ ነውና ተመስገን። ጌታ ሆይ የሚያስጨንቁ ለሊቶች ያለፉት ባንተ ነውና ተመስገን። ጌታ ሆይ የቆምነው ባንተ ነውና አሁንም ተመስገን እንላለን። ጌታ ሆይ በግራችን የተራመድነው ባንተ ነውና ተመስገን። ጌታ ሆይ ባይናችን ያየነው ባንተ ነውና ተመስገን። ጌታ ሆይ በጆሮአችን የሰማነው ባንተ ነውና ተመስገን። ጌታ ሆይ በእጆቻችን የሰራነው ባንተ ነውና ተመስገን። ጌታ ሆይ ባንደበታችንም የምንናገረው ባንተ ነውና ተመስገን። ጌታ ሆይ ባይምሮአችን ያሰብነው ባንተ ነውና ተመስገን። ጌታ ሆይ የምንተነፈሰውን አየር አስገብተን ያስወጣነው ባንተ ነውና ተመስገን። ጌታ ሆይ ሁሉም ነገር ያለፈው ባንተ ነውና ተመስገን። ጌታ ሆይ ከቃላት በላይ ነህ፣ ከአምሮን በላይ ነህ፣ ከግምትም በላይ ነህና ስለ ሁሉም ነገር ተመስገን። ጌታ ሆይ ያልጠፋ ነው ከምረት የተነሳ ነውና ተመስገን። ዛሬም ተመስገን፣ ነገም ተመስገን፣ ለዘላለሙ ተመስገን። የሉል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? አሜን። አባቶቻችን አምላክ ሉል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃዎችን ዛሬም ይዤላችሁ መጥቻለሁ። ለእናንተ ይበጃሉ ያልኳቸውን መረጃዎች ባጭሩ ይዤ ቀርቤያለሁ። የመጀመሪያው መረጃችን የሚሆነው ለተለመደው ቅዱስ ሲኖዶስ አሁንም ጉባኤውን ያካሄደ ስለሆነ ትናንት የወሰናቸው ውሳኔዎች አሉ ወይም የትናንቱን ውሎ የተመለከተ አጭር መረጃ አለን። እሱን አጋራችኋለሁ። በመጀመሪያ በሁለተኛ ምናየው ትናንት ጉባኤ ነበር። የማንቂያው ደወል ካቃቂ ቱሊ ድምቱ ደብረ ሰላም ቅዱስ ጊዮርጊስ ቤተክርስቲያን ተካሂዶ ነበር። በዚህም መምህራችን በኩረ ሰባኪ አምረታ ባሰፋ ተሸልሟል። ሽልማት ተሸልሞታል ወይም ስጦታ ተሰጥቶታል። ዝም ብለህ ስራህን ስራ ይላል የሽልማቱ ርዕስና እሱን የተመለከተ መረጃም እንዲሁ ማጋራችሁ ይሆናል። ሌላው ደግሞ የቅዱስ ኪዳነ ምሕረት ቤተክርስቲያን ሊመረቅ አንድ ቀን ብቻ ቀርቶታል። የተከለየ ወዳጅ እንግዲህ በጸሎት አስቡኝ እያሉ ነው። በተለይ ታህድሶች በድብቅ ዛካቢ ሰራሉ ይባላልና ቤተክርስቲያኑም እንዳይፈጸም ብዙ ጥረት አድርገው ነበር። እንደ እግዚአብሔር ፈቃድ ግን አሁን ተሳክቶ ቤተክርስቲያኑ ነገ ይመረቃል። ስለዚህም አጭር መረጃ መሰጣችሁ ይሆናል። እንዲሁም ዱባይ ታማ ሆስፒታል የገባች እህታችን አለች። በሷ ጉዳይም አጭር መረጃ ሰጣለሁ። ሌላው መረጃችን ደግሞ በዲማዋ የምታበራ ፀሐይ አለች። በዲማ ጊዮርጊስ የምታበራ ፀሐይ በሚል ወይም ስለ አንድ እናታችን እጅግ አስገራሚ ታሪክ ነግራችኋለሁ። ስለሳቸው ባጭሩ ነግራችኋልና በመጨረሻ እናንተ ተሳደቡ ጽድቅኛ ስንመልስ ደግሞ ለምንስ በደል ይሆናል ሚል ጽሁፍ አንስተን ደግሞ በተለይ አንዳንድ ሰዎች ከቤተክርስቲያን ይሄድና ቄስ መነኩሴ ነን እያሉ ፕሮቴስታንት መድረክ ላይ ወጣው በተለይ በፌስቡክ በዩቲዩብ እና በተለያየ ቦታ ቤተክርስቲያን እየተሳደቡ ነው ያሉት። መልስ ሲሰጣቸው ደግሞ ሰደቡን ሚሉ ሰዎች አሉ። እነዚህን ሰዎች የተመለከተ አጭር መረጃ ሰጣችኋለሁ። ሁልጊዜም እንደማቀርበው በመሃል አንድ ነገር አቀርባለሁና ለዛሬ ደግሞ አንድ ጽሁፍ ይዤላችሁ መጣሁኝ። የብርሃን እናት ሚል መጽሐፍ አለ። እንግዲህ መጽሐፍ አንብባችሁ ይሆናል ብዬ ተስፋ አደርጋለሁ። ወይም ያላነበባችሁት አግንታችሁ ብታነቡት እጅግ ደስ የሚል ስለመቤታችን ቅድስት ድንግል ማርያም አጠቃላይ ስለሷ ፍቅር ስለሷ የሚያወራ መጽሐፍ ነው። መቤታችን የብርሃን እናት ሚላትና ስለዚህ ጉዳይ አንዲት እህታችን የጻፈችው ጽሁፍ አለ። መጽሐፉን ካነበበች በኋላ ሐና ኃይለ መለኮት ትባላለች። ስለ ብርሃን እናት ካነበበች በኋላ በጣም መጽሐፉ ቢገርማት እንዲህ አለች። ብዙ ጻፍ ጽፈዋል በዚህ መጽሐፍ ዙሪያ። በነገራችን ላይ ያነበቡ ሰዎች ሁሉ እየተደመሙ ታዋቂ ሰዎች ይጽፋሉ። ስለዚህ እህታችን ደግሞ በፌስቡክ ከጻፈችው ላይ ላጋራችሁ ብዬ ነው። ይሄ የብርሃን እናት ላይ የተሰጠ ሪቪው አይደለም። እኔ ይሄን መጽሐፍ ሪቪው ለማድረግ ከምንም አንፃር ቢታይ ብቁ አይደለሁም፣ እውነት እንጂ ትህትናም አይደለም። ነገር ግን በልቶ ዝም እንዳይሆን እግዚአብሔር በረዳይ መጠን ሳነቦ የተሰማኝን በጥቂቱ ለመግለጽ የተጻፈ ነው ትላለች እህታችን። ኖ የብርሃን እናትን ሰማሁት። በየዘመኑ የነበሩ ቅዱሳን አባቶቻችን በአንድ በዓት ውስጥ ተሰብስበው የሷን የሷን ነገር ሲጫወቱ ሰማኋቸው ቅዱስ ኤፍሬም በተናገረው ላይ ሊቁ ቅዱስ ዮሐንስ አፈወርቅ ሲያከለበት አባ ጊዮርጊስ ሲናገር ቅዱስ አትናቴዎስም ሲጨምርበት በየዘመኑ የነበሩ ቅዱሳን ተሰብስበው ስለሷ ሲያወሩ ሰማኋቸው በመካከላቸው ጠባቧን በአት ያበራችሁን የብርሃንናት አንዴ ሲጠይቋት ደግሞም ሲያናግሯት ደግሞም ሲደነቁባት አብሬያቸው ነጎድኩኝ እንዴት ደስ ይላቸው በላይ በገነት ባካለ ነው ስካልሆነ እንዲህ በመድር እንዲገናኙ ቀጠሮ ይዘው ነበር አይመስለኝ ጻሐፊው ባንዴ ሰበሰብከውን ብለው ይመረቁት ሰበሰብከን ብለው ይመረቁት ይመስለኛል የሰማዋቸው ግን ባንደበታቸው ሳይሆን በልባቸው ሲያወሩ ነው ለምን እንደሆነ አላውቅም የሚሰማኝ በልባቸው ሲያወሩ ነው ናልባት ቃላቶቻቸው በስሜት የተሞሉና መንፈስ ይወጡ ስለሆነ ይሆናል ያንዳቸው ከልብ ይወጣ ጥልቅ ሐሳብ በሌላኛው ላይ ሲደራረብ ይቆይና መመርመር የማይችሉበት አንዳንዴ መግለጽ የማይችሉበት ጫፍ ላይ ደርሰው ወደ ቀደማና ኗራቸው ሲመለሱ ይታዩኛል አንድም ያለ የሆነውን የሷን ነገር ስለ ለማሳየት አንድም የሆነውን የሰው ህሊና እስከቻለ ድረስ ለመመርመር አንተም እነሱን ይዟቸው በሚነጉደው ማአበል ስትሄድ እኛ አንባቢዎችም ስንከተል ይታያል ማአበሉ ግን ይሄውም ባለመመርመሩ አለመመርመሯ ይመልሰናል አንደበት ሲናገርስ የሔዋንን ሰማን ናታችን ሔዋን አንደበት አግኝታ ያንን ያሳለፈችውን ግዚያ ወጋችን እሷኮ መጀመሪያ በሰራችሁ በደል ነው ይህ ሁሉ ክፉ መዘዝ የደረሰብን የኛ ኃጢያትን የተለማመደ ህሊና የሷን ጸጸት እንደምን ሊረዳ ይቻላል እኛ እንኳን ኃጢያትን ጌታችን ያደረግን የበደላችን መዘዝ በልጆቻችን ሲሆን ምንኛ እንጸጸታለን የሆነ የሔዋን ኃጢያት ግን ልጆቿን ሁሉ ይሄው ዓለሙንም ሁሉ የጎዳ ነው እውነትም ሔዋን ይህ ሁሉ ጸጸትና ወቀሳ እንዴት ቻለችው ይህን መረዳት በእውነት ለኛ ሩቅ ነው የጸጸትን ጫፍ እንጂ ጥጉል ልናውቀው አይደለም መገመት ማይቻለንም ነገር ግን በመጽሐፍ ውስጥ የጨለማው ጥልቀት ሊገባን ከሚችለው ልክ በላይ ተገልጿል የጨለማው ድፍንነትም ሲገባን ደግሞ የብርሃን ምንነት በደንብ ይገባናል ያኔ ብርሃንን ላስገኘልን እናት የሚመጥን ምስጋና እንደማይኖር እንረዳለን ሔዋን ግን እመቤታችንን ስታይ ምን ብላ ይሆን ለድህነት ከተወልዱ ሁሉ የተመረጠችው ልጇ ያቺ ትንሽ ፕላቴና እንደሆነች ስታውቅስ ምን ብላት ይሆን ቅዱስ ገብርኤል የብስራቱን ቃል ሲነግራት ድንግሊቱም ስትጠይቅ ሔዋን ምን ይያለሽ ነበር ይሆን ይኮንኒ የሚለው ቃል ከዛች የ15 ዓመት ድንግል ሲወጣና ይኮንኒ የሚለው ቃል ከዛች 15 ዓመት ድንግል ሲወጣና ሷና ልጆቿ የሚድኑበት ቀን መምጣቱ ሔዋን ስሰማ ምን አለች ይሆን ሔዋን ይህንን የኪዳን አሻጋሪ ቃል ስሰማ በምን አይነት ስሜት ሰማችሁ ይሆን የጨለማ ቀን ተስፋዋ በህይወት በመድር ሳለች በነፍሷም በሲወል ጭምር ስትናፈቃት የነበረች ናፍቆቷን ስታይ ምን አለች ይሆን ሔዋን ያችን እርግማኗን ያስቀረችላትን ጽኑ የሆነ ማሰሪያዋን የበጠሰችላትን እመቤት አሁንስ በገነት ስታይ በምን አይነት ሰላም ተላት ይሆን ደግሞም የብርሃንናት መጽሐፍ የቅዱስ ገብርኤልን ለደቂቃም ዘንግቶት የማውቀውን ትዝታ ካልተኛበት የቀሰቀሰ ይመስለኛል ዓለምን የሚያህል ካለምም የሚበልጠውን ደስታ ይዞ ለድንግሊቱ ሊያበስር የሄደበትን ያን ጊዜ ውጤቱን እንጂ አሰራሩን እርሱም በቅጡ ያልተረዳውን ደስታ ሊነገር ሲሄድ ሊመልሰው ለማይችለው ጥያቄ መልስ ሲደረድር ሃይማኖት ሲያሸንፍ የኛም ህሊና በመጽሐፍ ውስጥ ከሱ ፊት ጋራ ሲያበራ አብረን እናየዋለን በመጽሐፉ መቤታችንን እንደ አምላክናት ብቻ ሳይሆን እንደ ሰው ያላትን ማንነትም በጥቂቱም ቢሆን ማየት በመቻላችን ደስ ብሎኛል መቤታችን በአብዛኛው ታዘወትር የነበረው ቦታ ዝምተኛነቷን ጭምትነቷንና ሁሉ ጊዜ የሚነገረው ትህትናዋን ዘወትር ጨዋታዋ ከመላእክትና ከውስጧ ጋር መሆኑን ስናይ በይበልጥ በህሊናችን እንስታለን ያችን ሰላማዊት ብላቴና አይተናት ሰላም በውስጣችን እንዲኖር ታደርገናለች ያ ካይናችን ልናጣው የማንወደው መልክ ነው ያላባት የወለደችው የልጇን መልክም ይመስላል መልኳ ያቺ ተውት መቤታችን ደስታዋ እውነትም በአምላኳ ነው የሔዋን የማሰሪያዋን መበጠስ የሰው ልጆች ሁሉ መዳን የፈጣሪዋ ድንቅ ሥራ መፈጸም ያስደስታታል ፍቅርን በመሐፀኗ ይዛለችና ከራሷ ድካም በላይ የሌሎችን ደስታ ለመካፈል ሩቅ ትሄዳለች ደስ ካላቸውም ጋር በደስታ ተዘምራለች ዓለም ያልሰማውን ሚስጥር ቅድስት ኤልሳቤጥ ከየት አገኘችው በሰላምታዋ ድምጽ መንፈስ ቅዱስ ሲሞላባት የዓለም ድንቅ ሚስጥር ታላቅ የሆነ ደስታም የተገለጸላት ድንቅ ለሆነ የሥጋዊ ሚስጥርም ምስክር ሆነች ይህ እንዴት ድንቅ ነው በጣም ድንቁ ነገር ደግሞ መቤታችን አምላክነቱንም ሰውነቱንም በፍጹም እምነት ማመኗ ነው። ፈጣሪዋም ልጇም ምግብን ሁሉ ያስገኘም የሚራብም ሁሉን የሚጠብቅ እሱ መጥፋቱን ሁሉን የሚያድን እሱ መታመሙን ጊዜ ካልደረሰ ማንንም በሱ ላይ ስልጣን የሌለው እሱን ሊገሉብኝ ይችላሉ ብላ መጨነቅ እንደናት ማዘዝን እንዳገልጋይ መታዘዝን እንዴት ሆነላት ይሆን? ቢፈልግ ምግብን ሊያዘጋጅ ይችላል የሚለው ሐሳብ ርቦት ይሆን ከሚልናታዊ ጭንቀት እንዴት አልከለከላትም? ሁሉም የሚጠብቅ ወይም ሁሉንም የሚያውቅ እሱ ወዴት ሄዶ ይጠፋል ብላ ተጨነቅ ይሆን? ይህ እንደምን ያለ እምነት ነው? ሊያደርግ የሚችለውን አልጠየቀችው፣ ሊያደርግ የወደደውንም ተከተለች እንጂ ሁሉን ሊያደርግ እንደሚችል ብታምንም ፈቃድ ይሁን ስትል ረሃብን ጥምን ስደትን ሁሉ ታገሰች። በእውነት የአምላክ እናት መሆን ታዲያ ከሷ በቀር ማን ሊሸከመው ይችል ነበር? በአጠቃላይ መጽሐፉን አንብቦ ማጠናቀቅ ከባድ ሆኖ አግኝቼዋለሁ። በየመሃሉ ከኛ ጋር ቆዩ የሚሉ ብዙ የሐሳብ መሰናክሎች አሉበት። አትለፉንም ይላሉ፣ ትንሽ አብረን እንቆይ፣ በዚህ እንውጣ፣ በዚህ እንግባ እያሉ አቅጣጫ ይጠቁማሉ። አንዳንዶቹን ሐሳቦች ተሰናብቶ መሄድ አስቸጋሪ ስለሆነ በቀጠሮ ተለያይተናል። መጽሐፉን ከድነን ስናቆየው እንኳ የመጽሐፉ መንፈስ አይለየንም ነበር። ፈቅዳ አበርተታ ላጻፈችህ ለብርሃን እናት ሁሉን ለሚያከናውን ብርሃን ለሆነ ልጇ ምስጋና ይሁን። ላንተም እድሜና ጤና የአገልግሎት ዘመንን ይስጥልን። በዚህ አጋጣሚ የሽፋን ስዕሉ ማለት ባጭሩ የገባይ መጽሐፉ በስዕል ማለት እንደሆነ ነው። ድንቅ ነው። ሐና ኃይለ መለኮት አዲስ አበባ መጋቢት 2014 ዓ.ም ግሪታችን ነው ተመለከተችው። እጅግ ግሩም የሆነ አጻጻፍ ነው የጻፈችው። እንግዲህ ደራሲው አሁን በዚህ ወቅት ካሉ ድንቅ መምህራን አንዱ መምህራችን ዲያቆን ሄኖክ ኃይሌ ነው የጻፈው የብርሃን እናት ብሎ ስለመቤታችን ቅድስት ድንግል ማርያም። እጅግ የሚገርም ድንቅ መጽሐፍ ነው። እንግዲህ በተቻለ መጠን አግኝታችሁ እንድታነቡት አደራ ላለሁኝ። ብታነቡት ደግሞ እዚህ በላይ ብዙ ነገር ታገኙበታላችሁ። መጽሐፉ አይለፋችሁ። በተቻለ መጠን መጽሐፉን አግኝታችሁ አንብቡት። ወደ ቀጣዩ መረጃ ያደለፍ ብዙ ቆየሁኝ። ቅዱስ ሲኖዶስ እንግዲህ መላተ ጉባኤውን እያካሄደ ነው ያለው። ትናንት ግንቦት 17 2014 ዓ.ም ውሎ በሀገራችን ወቅታዊ ጉዳይ ላይ ያተኮረ ውይይት ነበር ትናንት የተካሄደው። በእነዚህም ልዩ ልዩ አጀንዳዎችን ተመልክቷል። ትናንት በተለይ ብፁዓን ሊቃነ ጳጳሳት በየአህጉረ ስብከቶቻቸው የነበረውን በጎም አሳዛኝም ጉዳይ በሪፖርት አቅርበዋል። እንግዲህ እንደሚታወቀው አብዛኛው በዚህ ወቅት በቤተክርስቲያን ላይ መከራ፣ ችግር፣ እንግልት ነው እየደረሰ ያለው። እንግዲህ ይህን ሪፖርት አጠቃላይ አቅርበውታል። በቀረበው ሪፖርት መሰረትም ውይይት ቅዱስ ሲኖዶስ ትናንት ተወያይቷል። እንግዲህ በዝርዝርም አቅጣጫ አስቀምጧል። በተወያየባቸው ጉዳዮች ላይ በእያንዳንዱ በተናጠሉ አቅጣጫ አስቀምጧል። እንግዲህ ቅዱስ ሲኖዶስ አጠቃላይ መግለጫውን የሚያቀርብ ይሆናል ሲሉ ብፁዕ አቡነ ዮሴፍ መግለጫ የሰጡ ሲሆን እንግዲህ እነዚህ ትናንት በተለይ የተገመገሙትና በየሀገረ ስብከቱ የተፈጸሙ ወይም እያጋጠሙ ያለ ችግሮችን በተመለከተ በዝርዝር በዛ ሰፋ ያለ ነገር ስለሆነ በዝርዝር አዘጋጅቶ ቀጣይ በመግለጫ በሰፊው እናወጣዋለን ያሉት ብፁዕ አቡነ ዮሴፍ አሁን በዝርዝር ይሄ ነው ብዬ መግለጥ አልፈልግም፣ ነገር ግን ተወያይተን እያንዳንዱ ነገር ላይ ውሳኔ ያስቀምጠናል ብለዋል። የሀገረ ስብከቱ ያሉ ጳጳሳት አቅርበውልና ሪፖርት በዛ ሪፖርት ተነስተን ገምግመናል። ገምግመን ደግሞ አቅጣጫ አስቀምጠናል። ያን አቅጣጫ ቀጣይ አጠቃላይ መግለጫ ስንሰጥ ያለው ሁኔታ አጠቃላይ መግለጫ የምንሰጥበት ለመንግስት የሚላከውን ነገር ወደ መንግስት የሚላክበትን ነገር አመቻችተናል ነው ትናንት የነበረውን አጠቃላይ የነበረውን የጉባኤ ሁኔታ ባጭሩ ያቀረቡት ማለት ነው። ወደ ቀጣዩ መረጃ ልለፍ። ትናንት እንግዲህ ጉባኤ ተካሂዶ ነበር። እንግዲህ ማንቂያው ደወል ሁሌ እንደምንነግራችሁ የተለያየ ቦታ ላይ በድምቀት እየተካሄደ ነው ያለው። የማንቂያው ደወል ተጠናክሮ ቀጥሏል። እጅግ ለቤተ ክርስቲያን በዚህ ወቅት ትልቅ ስራ እየሰራ ያለ ነው ይሄ ማንቂያው ደወል። ትናንት ደግሞ በአቃቂ ቱሊ ዲምቱ ደብረ ሰላም ቅዱስ ጊዮርጊስ ቤተ ክርስቲያን የማንቂያው ደወል ተካሂዶ ነበር። ታዲያ በዚህ የማንቂያው ደወል ሽልማት ተካሂዷል። ይህ ሽልማት የተደረገው ደግሞ ለመምህራችን ለበኩረ ሰባኪያን መምህር ምሕረታ ባሰፋ ነው። እሱ እንዲህ ብሏል ስለ ሽልማቱ ሲናገር፣ ዝም ብለህ ስራህን ስራ፣ ለሰማዕትነት የሚያዘጋጀው የዘመን የድንቅ ስጦታ ይህ ነው። በእውነት የአቃቂ ቃሊቲ ክፍለ ከተማ ወጣቶች ትልቅ ጉልበትና ብርታት የሚሆነኝ ሽልማት ስለሸለማችሁኝ እግዚአብሔር ይስጥልኝ። ሰማዕቱ ኃይለ ሚካኤል ተሰውቶ በተቀበረበትና ክብር ባገኘበት እውነት ነው ስፍራ ስላከበራችሁኝ ክበሩልኝ፣ ድል ለተዋህዶ ብሏል መምህራችን። እንግዲህ የሰጡትኝ ሽልማቱ ወይም ስጦታው ይህ ለሚመጣው ትውልድ ይጻፍ የሚለውን በመዝሙር 102:18 ላይ ያለውን የተቀመጠና ዝም ብለህ ስራህን ስራ፣ እግዚአብሔር ለእያንዳንዱ ሰው ስራ ሰጥቶታል፣ ያንን መስራት የእሱ ፈንታ ነው ቢቻለው። እሱም እንግዲህ ማገድ የዲያብሎስ ስራ ነው። በእርግጥ ስራው እግዚአብሔር እንደሰጠ ያህል ሰይጣን ሊያግድህ ይጥራል ሌላ ነገር በበለጠ ደስ የሚያሰኝ ሊያቀርብልህም ይጥራል ሰይጣን ባለማዊ ተስፋዎች ያባብልሃል ሰይጣን የሐሜት ጎርፍም ያወርድብሃል ደራሲያን እንዲጠይቁ እጅግ ስመጥር ሰዎችም በክፉ እንዲናገሩብህም ተቀመባቸዋል ሰይጣንና ይሄን ሁሉ አልፈ ዝም ብለህ አንተ ግን ስራህን ስራ ይላል እንዲህ ይያለ ወደታች ጲላጦስ ሄሮድስ ሃናንያ ቀያፋ ሁሉም ባንተ ላይ ያድማሉ ይሁዳም ባጠገብህ ቆሞ በ30 ብር ሊሸጥህ ይከጅላል ይሄ ሁሉ የደረሰብህ በሰይጣን በዚህ ከሥራ ሊያሰናክልህ እግዚአብሔርንም ከመታዘዝ ሊያሰናክልህ መሆኑን ልትገነዘብ አትችልምን ብሎ ጥያቄ ምልክት አንተ ግን ስራህን ስራ ዝም ብለህ አንበሳው ሲያጓራ ፍንክቻ አትበል የሰይጣንን ውሾችም ለመውገር አትቆም ጥንቸሮቹንም በማባረር ጊዜህን አታጥፋ ስራህን ብቻ ስራ እንግዲህ ዋሾችም ይዋሹ ጠበኞችም ይጣሉ ማህበርተኞችም ይወስኑ ደራሲዎችም ይድረሱ ሰይጣንም ይፈልገውን ያድርግ አንተ ግን ምንም ነገር እግዚአብሔር የሰጠህን ስራ ከመፈጸም እንዳግድህ ተጠንቀቅ ዝም ብለህ ስራህን ስራ ገንዘብ እንዳታተርፍ አልተላክም ገንዘብ እንድታተርፍ አልተላክም እንድትበለጽግም አልታዘዝክም ለክብርህም ተከላከል ብሎም አልነገረህም ሰይጣንና አገልጋዮቹ የሚነዙትን የሐሰት ወሬ እንድታስተባብልም አልተጠየቅም እነዚህን ሁሉ ነገሮች ብታደር ሌላ ሥራ ልሰራችልም ተጠመዳለህና ይህም ብቻ ሳይሆን ለራስህ እንጂ ለእግዚአብሔርም አልሰራህም ራስህን ብቻ እየተከላከልክ ኖርክ ማለት ነው እንጂ አላማህ እንደ ኮከብ የጸና ይሁን ተወው ዓለም እንደፈለገ ይነታረክ ይጨቃጨቅ ጥቃት ይድረስብህ ትበደል ትሰደብ ትታማ ትቆስል ትናቅ ይሆናል ኃይለኛ ያጎሳቁል ወዳጆችም ይተው ሰዎችም ይንቁ ይሆናል አንተ ግን በጸና ወሳኔ የማወላውል ቅናት በመጨረሻ ላይ ጸንተ የሰጠህኝን ሥራ ፈጸምኩ ሃይማኖትንም ጠበቅኩ ለማለት እስክትችል ድረስ የህይወትህን ዓላማና የተፈጠርከበትን ግብ ተከተል ብፁዕ አቡነ ጎርጎርዮስ ካለ የተናገሩት አጠቃላይ ዝም ብለ ስራህን ስራ የሚለው ቃል ነው እንግዲህ እዚህ ውስጥ የተገለጸው ቃቂ ቃልቲ ክፍለ ከተማ መንፈሳዊ ወጣቶችና ጎልማሶች ማህበራት ህብረትን የተሰጠው እንግዲህ ነገር የተናገሩት ብፁዕ አቡነ ጎርጎርዮስ ካለ ናቸው እጅግ የሚገርም ንግግር ነው አንተ ግን ዝም ብለ ስራህን ስራ ሰው የፈለገውን ቢል እንግዲህ ለመምህራችን ትናንት የሽልማት ነው እንግዲህ ተበረከተላቸው ነው ባጭሩ መምህራችን ትናንት ይሄን ሽልማት አበረከተውላቸዋል ወደ ቀጣዩ መረጃ ይለፍ የቅድስት ኪዳነ ምሕረት ቤተክርስቲያን ሊመረቅ አንድ ቀን ብቻ ቀረው እንግዲህ የተክልየ ወዳጅ በጸሎት አስቡኝ ተሐድሶች ምድብቅ የተንቀሳቀሱበት ነው ይሄን ቤተክርስቲያን ተብሎ ባለፈው መረጃ ደርሶ ነበር አሁን እግዚአብሔር ፈቃድ ሊያስቆሙትም ብዙ ጥረት አድርገው ነበር አሁን ግን ተከናውኑ አልቋል ከአዲስ አበባ 186 ኪሎ ሜትር ርቀት ላይ የምትገኘው የጓጽዮን ሐመረኖ ቅድስት ኪዳነ ምሕረት አዲስ ህንጻ ቤተክርስቲያን እንግዲህ ግንባታ ተጠናቆ ለምረቃ ዝግጁ ሆኗል እግዚአብሔር ይመስገን እንግዲህ ቤተክርስቲያን ነገ ይመረቃል ተብሎ ነው የሚታሰበው እንደ እግዚአብሔር ፈቃድ የሚያምር ቤተክርስቲያን ተሰርቷል እግዚአብሔር ይመስገን ከዚህ ጋር ተያይዞ በሌላ ዜና እዚህ ላይ ያለች እህታችን አለች ቸም ተመረከቷት እህታችን ለሥራ ብላ ሄዳ በስደት ሀገር በካንሰር በሽታ በጽኑ ታማለች ተብሏል በአሁኑ ሰዓት በዱባይ ሻርጃ ያለች ሲሆን በጦት ካንሰር በሽታ በሆስፒታል እየሰቃየች በመሆኑ እርዳታችንን እየጠየቀች ነው ተብሏል ስልኩ ቁጥሩ ከዚህ ላይ አለ 0544092210 ይላል አካውንት ነምበሯም እዚህ ጋር ተቀምጧል እንግዲህ መጀመሪያ ግን በስልኩ አግንቶ ቼክ ማድረግ ይጠይቃል አካውንቱ ወይም ቴሌግራም ላይ ላስቀምጥላችሁ እንግዲህ በመንችለው ሁሉ ችልጅ ማገዝ አለ በጸሎት በገንዘብ እንዲሁም በአቅራቢያ ያላችሁ በመጠየቅ ሆጎኗ እንድትሆኑ አደራላለሁ በተለይ አረብ ሀገር ያላችሁ እህቶቻችሁ ወንድሞቻችን እግዚአብሔር ይማርሽ ይያልንም እንድናግዛት አደራላለሁ እህታችን ቴሌግራም ላይ አስቀምጥላችኋለሁ ስልኳንና አካውንቷንን እዛ እየገባችሁ ይዋትና ታማዛ ነው ያለችው ሆስፒታል ላይ ባካችሁ ዛካቢ ያላችሁ ወንድሞቻችን እችን እህታችንን እንድትጠይቋት አደራላለሁ ምክንያቱም ክርስትናችን በእንዲህ አይነት ነገር ካልተጋገዝነ ዋጋ የለውም ስለዚህ በአጠቃላይ ጽሁፉንም እንትንም እዛ ላይ ስለማስቀምጥላችሁ እዛ ላይ በጥልቀት ታዩታላችሁ ወደ ቀጣዩ መረጃ አይደለም እንግዲህ በዲማ የምታበራ ፀሐይ ይላል እሱን ነገር ባጭሩ ልንገራችሁ በጥንታዊና በታሪካዊ በዲማ ቅዱስ ጊዮርጊስ ገዳም በቤተክርስቲያኗ ቅጽር ግቢ ውስጥ የሚኖሩ ጸጋ እግዚአብሔር ይበዛላቸው ትሁትና ጸሎተኛ መኖሪያቸው አውላላ ሜዳ ላይ አድርገው የቤታቸውን ጣሪያ ሰማይ መኝታቸውንም ምድር አድርገው አምላክ ጊዮርጊስ እየተማጸኑ የሚኖሩት በጸሎት ልመናቸው የኢትዮጵያ ተስፋ የሆኑት እማሆይ ብርሃን በቤተ ክርስቲያን ቅጽር መኖር ከጀመሩ 30 ዘመናት በላይ ሆኗቸዋል። እንግዲህ በእነዚህ ዘመናት ባዶ ሜዳ ላይ ተቀምጠው ዝናብ ሲዘንብ የሚገርመው እሳቸው የተቀመጡበት ቦታ ላይ ደረቅ ሆኖ እሳቸውንም ሆነ የተቀመጡበትን አካባቢ ዝናብ አገኘው። እማሆይ በዚህ ሲኖሩ የላም የጣማ ይመገቡ እንጀራም ሆነ ሌሎች ምግቦችንም አይቀምሱ። የሚገርመው የሚመገቡት ቱልት ነው የሚባል ቱልት የተባለ ቅጠል ነው የሚመገቡት። እንግዲህ ሌላ ነገር አይበሉም እህል። እናታችን ብዙ ታምራት በተለያዩ ጊዜ ሲያደርጉ በአካባቢው ምዕመናንና አበው አባቶች ዘንድ ታይተዋል። ከዚህ አልፎም በዋልድባ ገዳም የሚኖሩ አባቶች ከሰማይ በቀስተ ደመና አምሳል ከሰማይ ብርሃን ሲወርድላቸው አይተው መተው የማሆይ በረከቱ ይደርብን ብለው ሀገር አቋርጠው መተው በጸሎታቸው ተባርከው ምስክርነታቸውንም ሰጠው እጅ ነስተው ወደ ባዓታቸው ዋልድባም እንደተመለሱ ይነገራል። ዋልድባ የመጡ አባቶች ታይቶናል ብለው እሳቸው ጋር መጥተው ተባርከው ሄደዋል። እንግዲህ እናታችን ብርሃን በረከት በጣም አስገራሚና አስደናቂ ነው። እስኪ ሁላችንም እንግዲህ የማሆይ በረከት እንግዲህ የማሆይ ብርሃን በረከት በያለንበት ይድረሰን። በእውነት የቻለ ሰው ወደ ዲማ ጊዮርጊስ ከሄደን ቢያያቸው እዚህ ላይ በፎቶ እንደምታዩዋቸው እንግዲህ ያሉበት ቦታ ላይ ዝናብ አይዘንብም። ሜዳ ላይ ነው ያሉት። አላይ ምንም አይነት ቆርቆሮም ሆነ ሌላ ነገር የለም። ግን ዝናብ ሲመጣ እሳቸው የተቀመጡበትን ብቻ ከልሎ በዘመናችን እንዲህ አይነት ቅዱሳን አሉ እውነት ለመናገር። እኛ ግን ዝም ብለን ስለሌላው ስናወራ ጊዜ እንጨርሳለን እንጂ ይሄ ነገር አለና እንግዲህ የቻልንም ሂደን ብንባረክ አለዛሬ አልባይላ ያለንበት ሆነን ደግሞ ማሆይ እንደው በረከቷ ትድረሰን ብለን እንድንናገር እግዚአብሔር ይርዳን ነው። ወደ መጨረሻው መረጃ ይልለፍ። እዚህ ጋር ምታዋቸው ፕሮቴስታንት ሰዎች አሉ እንግዲህ ተሐድሶች እኛ ኑረው ይሆን ይችላል ላይኖሩ ይሆን ይችላል አናውቅም። እንግዲህ ከቤተ ክርስቲያን ሂደናል የሚሉ ሰዎች ናቸው። ባጭሩ እንዲህ ይላል እናንተ ተሳደቡ ጽድቅ እኛ መልስ እንሰጥ ግን ስድብ የሚሆነው ለምንድን ነው ብሎ ወንድማችን መረጃውን አጋርቶናል። እንዲህ ይላል የቤተ ክርስቲያናችን አስተምሮ ጠላትህን ውደድ በራስህ እንዲሆን የማትፈልገውን በሰው ደግሞ አታድርግ እንዲሁም ግራህን ሲመታ ቀኝህን ደግሞ አዙርለት የሚሉና ሌሎች በርካታ የትህትናና የታዛዥነት መልእክቶችን እያስተማረችን ያሳደገችን ቤተ ክርስቲያን በብዙ በደሎችና መገፋቶች ውስጥ ሆና እንኳን እግዚአብሔር ያውቃል እግዚአብሔር ፍርድ ይሰጣል ከማለቶች ሌላ ነገር ውስጥ አልገባችም። ይሁንና በርካታ የፕሮቴስታንት ጀማሪ አጭበርባሪዎች በቤተ ክርስቲያናችንና በምዕመናን ላይ የማናገሩት ነገር የለም። ቤተክርስቲያንና አስተምሯን እንዲሁም እምነታችንን ሁሉ በአደባባይ ካለምንም መሸማቀቅ ሲሳደቡ ውለው ያድራሉ። ለስድባቸውና ለነውራቸው ተመጣጣኝ መልስ ሲሰጣቸው ተሰደብን የሚል ጩኸት ደግሞ ያመጣሉ። በሚዲያ ላይ ሳይቀር ለምን ስለኛ ያወራል የሚል ስድብ አዘል ማስጠንቀቂያ ሁሉ ሲሰጡ ይስተዋላል። መነኩሴ ያልሆኑ ሰዎች መነኩሴ በመምሰል የቤተክርስቲያን ስም የሚያጠፉ ከቤተክርስቲያን የተባረሩ ወይም ተወግዘው የተለዩ ዲያቆን የነበሩ ቄስ የነበሩ ወዘተ በሰሩት ዶግማዊና ቀኖናዊ ጥፋት ከቤተክርስቲያኒቱ የተለዩ የቤተክርስቲያን ስም ለማጥፋት ወይም የሚጠፋ ስም እንኳን የላትም ቤተክርስቲያን በእውነት የለም እንጂ ሆን ብለው ተደራጅተው ሲሳደቡና ሲሳለቁ ውለው የሚያድሩት ተው የሚል የፕሮቴስታንት ሰባኪም አለመኖሩ የሚገርም ነው። ማንም እብድ እየተነሳ ምዕመናንን ታቦትን ድንግል ማርያም ጻድቃንን ሰማዕታትን ሲሳደብ ሲውል ለምን ተዋትሏቸው ለሚሳደቡት መልስ ሲሰጥ ፕሮቴስታንት ተሰደበ ብላችሁ ከምትጮሁ ለምን እናንተ ከመሳደብ አትቆጠቡ? አስተምሯችሁንስ ለምን በሃይማኖታችሁ ዙሪያ አታደርጉም? በርካታ ዜጎች አሁንም ከክርስትናው ዓለም ውጭ ይገኛሉ። በዛፍ በገደል በውሃ በሐይቅ የሚያምኑ በርካታ ዜጎች አሉ። ዛሬም ድረስ በጥንቁልና የሚያምኑ በጣም ብዙ ሰዎች አሉ። ጠንቋይ ቤት የሚመላለሱ በርካታ ዜጎች ዛሬም አሉ። እነሱን አስተምሮና መክሮ ወደ ሃይማኖት መመለስ ሲጠበቅብን አማኞች የምንባለው ግን ስንሰዳደብ እንውላለን ውለንም እናድራለን። ሁሉም ደግሞ አፋቸውን የሚከፍቱት ኦርቶዶክስ ተዋህዶ ላይ መሆኑ ደግሞ እጅግ ያሳዝናል። ጣታቸውን የሚቀስሩት ቅድስት ቤተክርስቲያን ላይ ብቻ መሆኑ ደግሞ እጅግ ያስተዛዝባል። ሁሉም እምነቶች ወደ አንዲት ኦርቶዶክስ እጃቸውን ይቀስራሉ። እንግዲህ እዚህ የምትመለከቷቸው ሰዎች መነኩሴ የነበርን ባዮች ናቸው። አሁን ፕሮቴስታንት ሆነናል ብለው ቤተክርስቲያን ላይ አፋቸውን የሚከፍቱ እንኳን መነኩሴ ሌላም ሊሆኑ ይችላሉ። ቤተክርስቲያን ጥፋት ካገኘች የምትታገሰው አካል የለም። ለመሆኑ እነዚህ ሰዎች በትክክል የቤተክርስቲያን አገልጋዮች ነበሩ ወይ? ቤተክርስቲያን ከተለዩስ በኋላ መስቀል መያዝ፣ መነኩሴ ቆቡ መድፋት በገቡበት ሃይማኖትስ ይፈቀዳል ወይ? መስቀል ደረታቸው ላይ ተሸክመው መስቀልን ሲሳደቡ ሰሚስ ያገኛሉ ወይ? ወገኖች አትገረሙ። እነ አርዮስ እነ ሲሲኒዮስ በትምህርት ከፍ ያሉ ነበሩ። ነገር ግን ክደው ከቤተክርስቲያን ህብረት ተለይተዋል። መነኩሴም ሆነ ቄስ ወይም ሌላ ምዕመን የፈለገውን የማመን መብቱን እግዚአብሔርም ህገ መንግስቱም ሰጥቶታል። ነገር ግን ከወጡ በኋላ ተመልሶ መልከስከስ ግን ሲበዛ ነውር ነው። ረፉ እናንተን ስትሳደቡ ጽድቅ እኛ መልስ ስንሰጥ ደግሞ ስድብ የሚሆንበት አመክንዮም የለም። እግዚአብሔር ሁላችንን በሃይማኖታችን ያጽናል። ወስብሐት ለእግዚአብሔር ብሏል። ሐመር ዘተዋህዶ ነው ይህም መረጃ ያጋራን። በጣም በትክክል ነው። ትናንትም እንግዲህ መረጃ አቅርቤላችሁ ነበር ስለ አሸናፊ ገብረ ማርያም አንዳንድ እህቶች ተቀየማችሁ አላችሁ አስተያየትም ጽፋችሁ አይቻለሁ ስለሱ መረጃውን በቀጣይ ይዤላችሁ መጣ ይሆናል በቴሌግራም ፈቻልኩ እዚህ ላይ አዛ በቴሌግራም እንዴት እንደሚሳደቡና ያለው ነገር አቀርብላችኋለሁ አይሳደቡም ምናም ብላችሁ የተከራከራችሁ እህቶቻችሁ አላችሁ ለዛ ነው እኔም መረጃውን አውቄ አመጣሁት ምክንያቱም እንደዚህ የምትሳሳቱ እህት ወንድሞች ኖር ይችላልላችሁ እየሰላሰብኩ እሱ ነገር በቀጣይ መረጃ አመጣበታለሁ ዛሬ አበዛው አሁን ወደዛ አልገባ በቀጣይ ግን መረጃውን አጣናክሬ ይዤም በመረጃ ነው እናወራው ዝም ብለን በወሬ ብቻ ሳይሆን በመረጃ ያለውን ነገር ተጨባጭ መረጃ አቅርብ ያሳያችኋለሁ እስከዛው ግን በቻለ መጠን እንድንጠነቀቅ አደራላለሁ ያስተማረን የመከረን አባቶቻችን አምላክ ለእግዚአብሔር ተመሰገነ ይሁን ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር እዚህ ላይ ይቆየን